ወጣት አለምባንች ጌታነህ በአማራ ክልል ባህር ዳር ከተማ ነዋሪ ናት። ወጣቷ የአማራ ቅፍ ልማት ማህበር አልማ ባመቻቸላት የሥራ ዕድል ፈጠራ ለትምህርት ጥራት አጋዥ የሆኑ የትምህርት መረጃ መሳሪያዎችን በማዘጋጀት ለትምህርት ቤቶች ታከፋፍላለች። የእኛ መነሻ አልማ በፈጠረልን የሥራ ዕድል ባመቻቸልን የሥራ ዕድል ነው እኛ እየሰራን ያለ ነው እና መነሻ ካፒታላችን ከወለድ ነጻ 119 ሺህ ብር አበደረን። ካፒታላችን 1.1 ሚሊዮን ብር ማለት ነው ደርሰናል። አልማ በአማራ ክልል የትምህርት ሽፋንና ጥራቱ እንዲያድግ ትምህርት ቤቶች ገነባል። በሌላ በኩል ደግሞ እንደ አለምባንች ያሉ ወጣቶችን በማደራጀት የትምህርት ጥራቱ እንዲጎለብት የትምህርት ግብዓትን ያቀርባል። እኛ ትምህርት ቤት ላይ ተማሪዎች መማሪያ ክላስ አልነበራቸውም። ላይ ቅድም አይታችሁታል ይመስለኛል፣ የፈራረሱ ክላሶች ነው የነበሩ። መማሪያ ክፍሉ ምቹ ካለመሆኑ የተነሳ ለትምህርት ጥራቱም ቢሆን ትልቅ ተጽዕኖ ነው ያለው። ስለዚህ ያንን ተጽዕኖ ለመቅረፍ ፕላስ 3 ነው ፕላስ 2 አካባቢ ነው እንትኑ የተሰራልን ክላስ አለ። ያ ክላስ በመሰራቱ ይሄ ችግር ተቀርፎልናል። አልማ በየአመቱ 1000 ቅድመ መደበኛ ትምህርት ቤቶችን ይደግፋል። ለዚህ 1000 ቅድመ መደበኛ ትምህርት ቤቶችን ለመደገፍ በየአመቱ 1000 በስትራቴጂክ ዘመናችን 5000 ቅድመ መደበኛ ትምህርት ቤቶችን እንደግፋለን። ለዚህ የውጭና የውስጥ የህፃናት መጫወቻዎችን እናዘጋጃለን። የክፍል ውስጥ መማሪያዎችን፣ የውጭ መጫወቻዎችን እናዘጋጃለን። አልማ የሚያከናውናቸውን የትምህርት ጤናና የስራ እድል ፈጠራ የበለጠ ለማጠናከር በቀጣይ የሀብት መጠኑን ወደ 1.8 ቢሊየን ለማሳደግ እየሰራ ነው። አልማ 3 የሀብት ምንጮች አሉት። ዋነኛው የሀብት ምንጭ በጎ ፈቃደኛ አባላቱ ናቸው። ሁለተኛ የገቢ ማስገኛ ተቋማትን ገንብተናል። ለምሳሌ እንደ አባይ የህትመትና የወረቀት ፓኬጂንግ ፋብሪካ አለን። አልማኮን ኮንስትራክሽን አለን። ጢስ አባ ሊማና ሌሎችም የፍል ውሃዎች አሉን። በእነዚህ 10 ሚሊዮን ብር በቀጣይ 5 ዓመታት 10 ሚሊዮን ብር ገቢ እናደርጋለን ብለን እናስባለን። ሌሎች ከአጋር አካላት የምናገኘው ገቢ ነው። ከዚህ አኳያ የስትራቴጂ እቅዳችን በ2009 የጀመር ነው። በተሻለ ትራክ ከዛ ቀድመን ከ2013 ቀድመን 1.8 ቢሊዮን የልማት ሀብትን ቀደም ብለን እናሳካዋለን ብለን እየሰራ ነው ያለ ነው። አሁን ያሉትን 4.4 ሚሊዮን አባላት በቀጣይ 3 ዓመታት ወደ 7 ሚሊዮን ለማሳደግ እየሰራ ነው። ይህም አልማን በአፍሪካ ለአንድ ዓላማ የተሰለፉ ግዙፍ አባላት ያሉት ታላቅ የልማት ማህበር ያደርገዋል።